መረጋጋትና አብሮ መስራትን እሴቱ ያደረገው ሲንቄ ባንክ የወጪና ገቢ ንግድ እንቅስቃሴውን የተሳለጠ ለማድረግ ዘመኑ የደረሰበትን የባንክ ቴክኖሎጂ ስራ ላይ አውሎ ከ8 በላይ ከሆኑ አጋር የውጭ ሀገራት ባንኮች ጋር በመስራት ቀልጣፋና አስተማማኝ ዓለም አቀፍ የባንክ አገልግሎት በመስጠት ላይ ይገኛል። አስመጭና ላኪ ከሆኑ ቀልጣፋ ዓለም አቀፍ የባንክ አገልግሎት ለማግኘት እንዲሁም በየትኛውም የዓለም ሀገር ከሚኖሩ ወዳጅ ዘመዶ በባንካችን የስዊፍት ኮድ ሲንቄታ ወይም ዓለም አቀፍ ገንዘብ አስተላላፊ ድርጅቶች በሆኑት ዳሃብሺል እና ሪያ በኩል የሚላክልዎትን ገንዘብ ለመቀበል ሲንቄ ባንክን የመጀመሪያ ምርጫው ያድርጉ። ሲንቄ ባንክ፣ በአንድነት ወደ ስኬት። ተነስተን እንደምን አምሽታችኋል ተከበራችሁ ተመልካቾቻችን። አሁን ደግሞ ወደ ምሽቱ ስፖርታዊ ዜናዎቻችን እናልፋለን። ከዜናዎቹ ጋር መሰረት ስፋ ያብራችሁ ቆይታ አድርጋለሁ። የስፖርት ዘገባችን የክብር አጋር ሲንቄ ባንክ ነው። እጅግ አድርገን እናመሰግናለን። የኢትዮጵያ ብሔራዊ ቡድን አሰልጣኝ ገብረመድህን ኃይሌ የኢትዮጵያ ብሔራዊ ቡድን በቀጣይ የአፍሪካ ዋንጫ የማጣሪያ ጨዋታዎች ውጤታማ ለመሆን በርካታ ስራዎችን መስራት እንደሚገባው ገለጹ። አሰልጣኙ ይህንን የገለጹት የኢትዮጵያ ብሔራዊ ቡድን በቅርቡ ያደረጋቸውን የአፍሪካ ዋንጫ ማጣሪያ ጨዋታዎችን አስመልክቶ ዛሬ በሰጡት መግለጫ ነው። ብሔራዊ ቡድኑ ከታንዛኒያና ከዲሞክራቲክ ሪፐብሊክ ኮንጎ ጋር ባደረጓቸው ጨዋታዎች ተስፋ ሰጪ እንቅስቃሴዎችን ማሳየት ችሏል ያሉት አሰልጣኙ፣ በቀጣይ ግን በተለይ የአካል ብቃትና ግብ የማስቆጠር ክፍተት ላይ በትኩረት መስራት እንደሚገባው ጠቁመዋል። በግድ የኔን ሀሳብ ውሰዱ ለማለት ሳይሆን የምታውቁት ነው ኢትዮጵያ ፕሪሚየር ሊግ ያሉት ውስጥ ያሉት 9 ቁጥሮች እንያቸው። አሁን እንደ ሀገር ራሱ ያለፉት ግዚያቶች በሙሉ የውጭ ሀገር ዜጎች ናቸው ስኮረር ሆነው የሚወጡት ማለት ነው። ምንም ግልጽ ነው ይሄ። ያ ምን ማለት ነው? ያለብን ችግር ያሳያል ማለት ነው። እንግዲህ ወደፊት በጣም ብዙ ከዚህ ቀደም ገልጬዋለሁ ከመሰረቱ መሰራት እንዳለበት ነው። የረጅም ጊዜ እቅድ መታየት መያዝ ያለበት ይመስለኛል። የስልጠናችን እንትንም ትንሽ መመርመር ያስፈልጋል። የኢትዮጵያ ከ17 ዓመት በታች የክልል ክለቦች ሻምፒዮና መርሃ ግብር ዛሬም ቀጥሎ ጨዋታዎች ተደርገውበታል። በሐዋሳ እየተካሄደ በሚገኘው ውድድር ዛሬ 2 ጨዋታዎች ሲደረጉ ወላይታ ዲቻ አርባ ምንጭ ከተማን 3-2 አሸንፏል። ተስፋለም ጥላሁን በፍጹም ቅጣት ምት እንዲሁም በረከት ሆሜና አቤኔዘር ታምራት በጨዋታ የወላይታ ዲቻን የማሸነፊያ ግቦች ሲያስቆጥሩ እስራኤል አየለና አብነት መኮንን የአርባ ምንጭ ከተማን የማስተዛዘኛ ግቦች አስገኝተዋል። በሌላ ጨዋታ ሲዳማ ክልልን ከሐዋሳ ከተማ ያገናኘው የዛሬ መርሃ ግብር አንዳቻ በሆነ ውጤት ተጠናቋል። ምንተስኖት ቦሪሶ ለሲዳማ ክልል እንዲሁም ናትናኤል አሸብር ደግሞ ለሐዋሳ ከተማ የአቻነት ግብ ያስገኙ ተጫዋቾች ናቸው። የኢትዮጵያ ከ17 ዓመት በታች የክልል ክለቦች ሻምፒዮና ጨዋታዎች ነገም ቀጥለው ሲደረጉ ረፋድ 4 ሰዓት በሐዋሳ አርቲፊሻል ሜዳ ማዕከላዊ ኢትዮጵያ ክልል ከኢትዮ ኤሌክትሪክ ይጫወታሉ። 5 ሰዓት ላይ ደግሞ ኢትዮጵያ ንግድ ባንክ ከባህር ዳር ከተማ ይገናኛሉ።